እንደማላችሁ በመጀመሪያ የዚህ ዝግጅት አዘጋጅ ኮሚቴ እንዲሁም የሚዲያ አባላትና ከተለያየ ቦታ የመጣችሁ ይህንን ፕሮግራም ለመስማት እዚህ በመገኘታችሁ በራሴና በመንግስት ስም ላመሰግናችሁ እወዳለሁ። ጊዜያችሁን ሰውታችሁ እዚህ ተገኛችሁት የሥራ ቀን ነው አውቃለሁ። ነገር ግን ይሄ ፕሮግራም ቅዱስ ፕሮግራም ነው፣ ያገባኛል፣ ይመለከተኛል፣ የራሴን ድርሻ ወስዳለሁ፣ ካፈላለሁ ብላችሁ እዚህ በመገኘታችሁ አመስግኜ ከመድረክ እንደተገለጸው ዛሬ እዚህ እንድትገኙ የፈለግንበት ዋና ምክንያት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቅድም በተገለጹ ቀናት ጁላይ 28 እዚህ ዋሽንግተን ዲሲ፣ ጁላይ 29 ደግሞ ሎስ አንጀለስ ላይ ሰፊ የዲያስፖራ መድረክ ላይ ተገኝተው ለዲያስፖራው መልእክት ለማስተላለፍ ለመወያየት እቅድ የተያዘ ስለሆነ በሳቸው የሚመራ ከፍተኛ ልዑካን ቡድን ነው ወደዚህ ስፍራ የሚመጣውና ይህንን ቅድመ ዝግጅት ምን እንደሚመስል ዓላማው ምን እንደሆነና እዚህ ካለው ማህበረሰብ ደግሞ ምን ይጠበቃል ለፕሮግራሙ ስኬት የሚለውን እዚህ ያለው ዋሽንግተን ዲሲ ያለው ኮሚቴና ሎስ አንጀለስ ያለው ኮሚቴ የሚሰራው ስራ እንደተጠበቀው ነው። እኛም አገር ቤት ሆነን ያለው ዝግጅት ምን እንደሚመስል ልናካፍላችሁ እዚህ ድረስ ለመገኘት ወደናል። እንግዲህ የዚህ ዝግጅት ዋና ዓላማ ክቡር ጠቅላይ ሚኒስትር ዶክተር አብይ እንደምታስታውሱት በመጀመሪያ ፓርላማ ቀርበው ባለስልጣናቸውን ስነ ስርዓት የተካሄደ ቀን በንግግራቸው ካካተቱት ውስጥ አንዱ ኢትዮጵያ በውጭ የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን ወደ ሀገራቸው በተለያየ ምክንያት ከሀገራቸው ወጡት ወደ ሀገራቸው ተመልሰው ሀገራቸው ልማትና እድገት ዲሞክራሲያዊ ስርዓት ግንባታ ተሳትፎ እንዲያደርጉ ጥሪ ማድረጋቸው ሁላችሁም የምታስታውሱት ነው። ከዚህ ጋር ተያይዞ በተለያየ ስራ ጉዳይ በተለያዩ ሀገራት ሲሄዱ ኢትዮጵያውያን ትውልደ ኢትዮጵያውያን አግኝተው የተመለሱበት ሁኔታ አለ። የአሁኑ ዝግጅት ደግሞ በአካል ተገኝተው በአሜሪካ የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን ከጎረቤት ሀገርም ከካናዳም ጨምሮ ሌሎች መካፈል የሚችሉትን አካተው በአካል ተገኝተው ውይይት ለማድረግ ያቀዱ ከመሆኑ አንጻር ይህንኑ ፕሮግራም በጋራ ሆነን እንድናዘጋጀው ታልሟል ማለት ነው። ያሁን ዝግጅት ልዩ የሚያደርገው ድሮ ትናንሽ መድረኮችን ትላልቅ መድረኮችን እናዘጋጃለን። ያሁን ልዩ የሚያደርገው እዚህ መድረክ ላይ መሳተፍ የሚፈልግ ማንኛውም ኢትዮጵያዊ ትውልድ ኢትዮጵያዊ መምጣት እስከቻለ ድረስ ጊዜ እስከፈቀደ ድረስ አዳራሹ እስከቻለ ድረስ እንዲሳተፉ ይፈልጋል። እዚህ ፕሮግራም ላይ እንዲሳተፉ በእኛ በኮሚቴው በአገር ቤት ባለው ኮሚቴ ወይም ደግሞ ዋሽንግተን ባለው ኮሚቴ ወይም ደግሞ ሎስ አንጀለስ እና አካባቢ ባለው ኮሚቴ የዋሽንግተንም ስንል ከተለያየ ስቴትም ተሳትፎ አድርገው እያስተባበሩ ያሉ ኮሚቴዎች እንዳሉ መረጃ አለን። በእኛ ብቻ ተወስኖ በእነዚህ ኮሚቴዎች ብቻ ተወስኖ እንዳይቀር ሚዲያም የራሳቸው አስተዋጽኦ እንዲያደርጉም ታስቦም ጭምር ነው ዛሬ ሚዲያ ብሪፊንግ ለመስጠት የወሰን ነው። እንግዲህ የሚዲያ ባለቤቶች የቴሌቪዥንም ይሁን ሬዲዮም ይሁን ፕሪንት ሚዲያ ሁላችንም ኃላፊነት አለብን። ኃላፊነት በተሞላበት መልኩ ማንም ኢትዮጵያዊ ትውልደ ኢትዮጵያዊ ይህ ፕሮግራም እንዳያመልጠው የበኩላችሁን ጥሪ እንድታስተላልፉልንም ጭምር አደራ ለማለት እፈልጋለሁ። እንግዲህ ይሄ መድረክ ሲዘጋጅ ቅድም እንደተገለጸው ግንቡን እናፈርስ ድልድዩን ደግሞ እንገንባ የሚለው መሪ ቃል እዚሁ ማሳያ ሆኗል። አሁን እዚህ እንኳን አስተባባሪ ኮሚቴ የሆኑት ከተለያየ አደረጃጀት ግለሰቦች የተውጣጡ ናቸው። ሃይማኖት፣ አመለካከት፣
ያኗኗር ሁኔታ እድሜ ጾታ ሳይገድብ ማለት ነው። ከሚዲያም ቢሆን ምናልባትም እዚህ የተገኛችሁ የሚዲያ ባለቤቶች ምናልባትም አንዳንዶቻችሁ የማትገናኙ ልትሆኑ ትችላላችሁ። ዛሬ ግን ይሄ ዓላማ እዚህ ቦታ ሰብስቧቸዋል። ስለዚህ የግንቡ መፍረስ ከዚሁ ከቅድመ ዝግጅቱ ጀምሯል ማለት ነው። ስለዚህ ይሄም በጎ ጅምር ደግሞ ከግብ ለማድረስ የሁላችን ኃላፊነት አለብን። በዛ መድረክ ላይ የሚዘጋጀው የሚተላለፈው መልእክት ወይም የሚደረገው ውይይት በሰሜን አሜሪካ ይደረግ እንጂ ለተለያየ ሀገር ላሉ መገኘት ላልቻሉ እንደ ሞዴል እንደ ጅምር እንደ መልካም መልእክት ሊሆን የሚችል ከመሆኑ አንፃር የሁላችን ኃላፊነት አለብን ይሄንን ፕሮግራም የተሳካ እንዲሆን። በዛ መድረክ ላይ የሚተላለፉ መልእክቶች ዳያስፖራው ለሀገሩ ሀሴት ወይም እሴት ልማት እንጂ ስጋት እንዳልሆነ የሚታይበት፣ ኢትዮጵያ ህዝቡ መንግስትም ደግሞ ለዳያስፖራው ቤት እንጂ ስጋት እንዳልሆነ የሚገለጽበት ድልድይ የሚዘረጋበት መድረክ ይሆናል በያስባለሁ። ወጭ የሚኖር ኢትዮጵያዊ ኢትዮጵያዊ በተለያየ መንገድ ፈረንጆች ፑሽንግ ፋክተር ፑሊንግ ፋክተር እንደሚሉት በተለያየ ምክንያት ሀገራቸው የወጭ ኢትዮጵያን ትውልድ ኢትዮጵያውያን ምቹ ሁኔታዎች በተመቻቹ ጊዜ ደግሞ እንደሌሎች ሀገሮች ሁሉ ለሀገራቸው ልማት ስጋት ጋሻ ራሳቸውን ጠቅሞ ሀገራቸውን የሚጠቅሙበት መድረክ ማመቻቸት አስፈላጊ ሆኖ በመገኘቱ ይሄ መድረክ ለማዘጋጀት ታቅዷል። ይሄ የመጀመሪያው ነው የሚሆነው፣ ቀጣይነትም ይኖራል ማለት ነው። ስለዚህ ከወዲሁ ዝግጅት አድርገው በዛ ዕለት ኢትዮጵያውያን ትውልደ ኢትዮጵያውያን በነዚህ በዋሽንግተንና በሎስ አንጀለስ በሚካሄዱ መድረኮች ላይ እንዲገኙ ከወዲሁ ፕሮግራማቸውን እንዲያመቻቹ አስቀድመን ማሳወቅ ስለፈለግን ነው። ድሮ የተለመደው እኔም ካናዳ አምባሳደሮኝ ሰርቻለሁ፣ ዲያስፖራ ማስተባበሪያ ዲፕሎማቶኝ ሰርቻለሁ። በሚዲያ አልነበረም የምንጠራው ስብሰባ፣ አሁላችሁም ታውቃላችሁ። አሁን ግን እንደዚህ በሚዲያ ስንጠራ የሁላችሁ አስተዋጽኦ ያስፈልጋል። ይሄ እድል እንዳያመልጣችሁ ደግሞ ኢትዮጵያን ትውልድ ኢትዮጵያውያን በዚህ መድረክ ላይ ጥሪ ሳያስፈልጋችሁ የራሳችሁ ጉዳይ ነው፣ የራሳችሁ መድረክ ነው፣ የራሳችሁ ስራ ነው፣ ሁላችሁም እንድትገኙ ጥሪያችንን እናስተላልፋለን። በቀጣይ በዋሽንግተን የሚደረገው ፕሮግራም አድራሻው የት እንደሆነ፣ በሎስ አንጀለስም የሚደረገው ፕሮግራም አድራሻው፣ ሰዓቱ፣ ሁሉም በሂደት ዝግጅቱ ሲጠናቀቅ የተለያዩ ሚዲያዎችን ተጠቅመን መልእክቱን እናስተላልፋለን። እዚህ ያለው ኮሚቴ፣ አገር ቤት ያለው ኮሚቴ፣ ሎስ አንጀለስ ያለው ኮሚቴ ከሁላችሁ ጋር በመተባበር ይሄንን መልእክት ለሁሉም ኢትዮጵያዊ ትውልደ ኢትዮጵያዊ እንዲደርስ ተግቶ የሚሰራ ነው የሚሆነው። እንግዲህ ያለን ከወር ያነሰ ጊዜ ነው፣ ግን ሁላችን ከተባበርን ደግሞ ይሄንን መድረክ እናሳካለን፣ ታሪካዊ እናደርገዋለን የሚል እምነት ነው ያለን። እዚህ በበጎ ፈቃደኞች የተጣጣቶ የተዘጋጀው መድረክ ኮሚቴ እንደተደራጀ ሁሉ አገር ቤትም ውጭ ጉዳይ ሚኒስቴር ያስተባብረው እንጂ በጎ ፈቃደኛ የሆኑ ታዋቂ ግለሰቦች የተጣጣ ኮሚቴ ነው የተዋቀረው። በሚገርመው ያቃተን ምንድነው እንደውም በጣም እኛም እንተባበር የሚል አካል ነው በዛ። እዚህም ስናይ ከመጣን እንኳን እየሰማን ያለ ነው፣ ሳንም በጣም እየሰማን ያለ ነው፣ በርካታ ኢትዮጵያውያን ትውልደ ኢትዮጵያውያን ፍላጎት አላቸው የዚህ ዝግጅት አካል ለመሆን። ስለዚህ ባላችሁበት ቦታ ሆናችሁ ይሄንን ፕሮግራም በማስተባበር ሁላችሁም ለማዘጋጀት ዝግጁ ሆናችሁ ሁሉ ዋሽንግተን ዲሲ ላይ የተቋቋመውን ኮሚቴ እና ሎስ አንጀለስ ላይ የተቋቋመውን ኮሚቴ በማግኘት በጋራ ተባብሮ ማዘጋጀት እንደሚቻል በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ያችን ቀን ሁሉም ሰው ካለበት ቦታ ሆኖ ማዳመጽ የሚፈልግ መከታተል የሚፈልግ ተጠበቀው ነው በአካል ግን መገኘት የሚፈልግ ሁሉ ክፍት እንደሆነ በየ